ስራ አስኪያጅ ቢሮ አንዱ ሊገባ አስራይ እና እስቲ ስራ አስኪያጅ ይኖራል እንዴ? ስራ አስኪያጁ አቁም እንዴ? ምን ነው ስብሰባ ላይ ናቸው? አይ እንዴ አዲስ ኖት ማለት ነው? ምንድን ነው እንደም ስብሰባ ላይ ናቸው ወይስ የሉም? አረ አይደለም እንዴ እሳቸው ከመግባቱ በፊት እንዴ? አሃ እሳቸው ጋር ከመግባት በፊት አለ በልቡ ተነጋገረ ሰውዬ። እሳቸው ጋር ከመግባት በፊት አንተ ጋር የሚገባ ነገር አለ ማለት ነው። ያው ይሄ ይሄ ፓፓ ገባ። ስራ አስኪያጅ ይቀመጡ ይቀመጡ። እኔ ነኝ የምቀመጠው? እኔ ነኝ ወይ የምቀመጠው? ይህ የእርሶ ቢሮ ሶደሬ ነው? ላሊበላ ነው? አክሱም ነው? ወይስ እርሶ ዋሊያ ኖት? እርሶን ለማየት መቶ ብር የምከፍልበት ምክንያት እኔ ህጋዊ በሆነ መንገድ ጉዳይን ማስፈጸም አልችልም። ማን ነው እሱ? እዝራ ማን ነው? ተላላኪ ነው ምናምን የሚባለው አህያ እንዳየ ጅብ አይደለም እንዴ ዞሮኝ ዞሮ መቶ ብር የተቀበለኝ እዚህ ለመግባት? ታዲያስ ያው ከእነዚህ ብሮች መካከል ነው የሰጠሁት፣ ውሸት እንዳይባል ማአት ባለ መቶ መቶ እንደዚህ ከእነዚህ ቁጥሩን ይዤዋለሁ ጌታዬ። ያው ይጠራ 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 ይጠራ። መጣ አንተ በክት የስ የመጨረሻ በክት። አዎ ይሄ በጣም አቀርቅሮ ስድብ ይጠጣል። አንተ ማትረባ የስ ምን ይረባል? አንተ ውሻ የስ ሰንሰለት የለውም እንጂ ውሻ ነው። ያ ውሻ ውሻ ያዘ። አንተ ባለጌ ልክስክስ የስ እንደዚህ መገሰጽ አለባቸው? የስ እኔ ቢሮ ለመግባት መቶ ብር ብቻ ነው የሚከፈለው